የኔ መደፈርና የሚያሳስብ ስም አልኩት ተናግሬ በማላውቀው ቁጣ። መደፈሬ ብለሽ ጭራሽ ነገሩን አታጋኙ። ድንግል የነበርሽ ነው የሚመስለው። ሲጀመር ክፍልሽ ድረስ አራት ጎረምሳ ምን ስታደርጊ ያስገባሽ? እንባዬ ደረቀ። ቤቱ ነው እኮ ወንድሜ ነው እኮ እህቴ ናት ብለው ነው ለጓደኞቹ ያስተዋወቀኝ። ሰላም ልንልሽ ነው ብለው ነው የገቡት። ውጡ ልበላቸው? ይሄ ይሆናል ብዬ አስባለሁ። ማስረዳት ቸገረኝ። ወንድምሽ አይደለም ልጄ። ነገሩን የባሰ አስጸያፊ እያስመሰልሽው ነው። በደም እንደማትዛመዱ ታውቂያለሽ። ቀድሞውኑ እንደ እህትሽ ስብስብ ብለሽ ብትቀመጪ። ከዛ በኋላ ያለውን ብዙም አልሰማሁትም። እሱ ወንድሜ ካልሆነ እሷስ በምን በኩል እህቴ የሆነች አይደለችም። ታውቂያለሽ፣ ወንድምሽ ከደፈረኝ በኋላ አብሬው የተኛሁት ወንድ ባልሽ ነው አልኳት። አታውቅም? እንደማታውቅም አውቃለሁ። ፊቷ የሆነ ነገር የፈነዳ ይመስል ተመሰቃቀለ። ቤተሰቦችሽ እኔ ለተደፈርኩት፣ እህትሽ ከሰማች ትጎዳለች፣ እንዳትሰማ ብለው ተጨነቁልሽ። አስበሽዋል? እኔ የእሳት ውስጥ ሆኜ እየነደድኩ ሙቀቱ አንቺን እንዳይነካሽ እየከሰልኩ ዝም ጭጭ ብዬ ስነድ ዝም አለች። ሰላማችሁ እንደ ሰማይ ከዋክብት እንደማይቆጠር የምድር አሻዋ እጅጉን የበዛ ይሁንልኝ። ሜሪ ፈለቀ ነኝ። ትረካውን ስላቋረጥኳችሁ ይቅርታ። እህቴን አልወዳትም እንጂ አጠላትም የሚለው ትረካ ይቀጥላል። ከዛ በፊት ግን ስለተዘጋጀ ውድድር ማለት ያለብኝ ነገር አለ ብዬ ነው የመጣሁት። በትዕግስት ትንሽዬ ደቂቃ ብቻ ስሙኝና ከዛ ወደ ትረካው እንሄዳለን ማለት ነው። በብዙ ልጆች ጥያቄ መሰረት የማስገቢያው ቀን በ23 የነበረው ጥር 23 የነበረው ማስገቢያ ቀን ወደ ጥር 30 ለአንድ ሳምንት ተራዝሟል ማለት ነው። ብዙዎቻችሁ ዘግይተን ነው ማስታወቂያውን የሰማነው፣ ለዝግጅት ጊዜው አልበቃንም ስላላችሁ ለአንድ ሳምንት ተራዝሟል። ይበቃችኋል። ከጥር 30 በኋላ ግን የአባቴ ጫማ ክራድ ነቅፎኝ ነው፣ የእናቴ መቀነት ጥሎኝ ነው ምናምን ሰበብ አይሰራም። ጥር 30 የመጨረሻ ቀን ነው። ጥር 30 ላይ የመጨረሻውን ቪዲዮ ነው የምቀበለው። ከዛ በተረፈ በሌሎች ሚዲያዎች ላይ እንደተናገርኩት ውድድሩ ዩቲዩብ ላይ ስለሆነ የሚደረገው፣ እባካችሁ ዩቲዩብ ላይ የተጫነ ቪዲዮ አትላኩልኝ። በስልክ የምትቀርጹ ልጆች ዲያጎናል ላንድስኬፕ አድርጋችሁ ቅረጹ። በተለያየ በሌላ መልክ ቪዲዮ ሰርታችሁ የምትልኩልኝ ልጆች እባካችሁ በድራማ መልክ ብቻ ነው የሚሆነው። ከሰባት ደቂቃ በታች የሆነ ቪዲዮ የምትልኩልኝ ልጆች እባካችሁ ከሰባት ደቂቃ ያነሰ ቪዲዮ አልቀበልም። ሌላው ደግሞ እባካችሁ በኮፒራይት የሚያስጠይቀንን ሙዚቃ አትጠቀሙ። አመሰግናለሁ። እህቴን አልወዳትም እንጂ አልጠላትም የሚለውን ትረካ ይቀጥላል። ጥዑም በሆነ አተራረክ ተተርኮላችኋል። አልወዳትም እንጂ አልጠላትም። ሜሪ ፈለቀ። ሞታ የለቅሶ ድንኳና ውስጥ የተነጠፈው ፍራሽ ላይ ተቀመጬ ሊቀብሯት በሳጥን አሽገው ጥጉ ላይ አስቀምጧት ሲላቀሱ የማስበው አልወዳትም እንጂ አልጠላትም የሚለውን ነው። በሐሳቤ መሃል ከቤተሰብ ወይ ከወዳጅ አንዱ ሲያፈጥብኝ፣ ወይኔ እህቴን፣ ወይኔ እህቴን፣ ትተሽኛት ትጂ እህቴ፣ እሪታዬን አቀልጠዋለሁ። እንባዬ ይተባበረኛል። እህቴ ናት። አዎ የሞተችው እህቴ ናት። ብዙ መለስተኛ ክፋቶችን አድርጌባት አውቃለሁ። ለምሳሌ ለሰርጓ ሰዓታት ሲቀሯት የሙሽራ ልብሷን በእስክርቢቶ ቀለም ቡራቡሬ እንዳደረግኩባት አይነት ትንሽዬ ክፋቶች። ግን አልጠላትም። ባሏን ከማባለግና ሰርጓን ከማበላሸት የትኛው ትልቅ ክፋት ነው? ካላንቺ እንዴት ልኑረው እያለ ወገቡን ተደግፎ ድንኳን ውስጥ ይዝረከረካል ባሏ። እኔ ሰልችቶኝ እስካቆምኩበት ቀን ድረስ እኮ ከሚስቱ ጋር ከተኛበት ቀስቅሼ የማባልገው ሰውዬ ነበር። እሺ ከእኔና ከሱ ማናችን የባሰ ክፉ ነበርን ለሷ? አያችሁ፣ አልወዳትም እንጂ አልጠላትም እኮ። ኦ የምርቃታው ቀን የጫማ ሂሏን የሰበርኩትም መቼም እንደ ክፋት አትቆጥሩብኝም። ምርቃት የምታክል ክፋት። ያስቃምኳት፣ ያሰከርኳት፣ ያስጨስኳት፣ ያጣበስኳት፣ ይሄ መቼም ከውለታ እንጂ ከክፋት ከተቆጠረ ደግ ነገር የለም ማለት እኮ ነው። ሆ እህቴ መካሪ እናት ያየችኛ። ለቀስተኛውን ተቀላቅዬ የፈረደበት አይኔ ላስጨንቀው። እህቴ ክፉ ሴት ሆና አይደለም። በተቃራኒው ከማውቃቸው ሰዎች ለፍጽምና የቀረበች መልካም ሴት ናት። የማልጠላት ለዛ ነው። የማልወዳት በዚህ ፍጽምናዋ እሷ በፍሬም የተቀመጠች ሞዴል ሆና ቤተሰቦቼ እኔም በእሷ አምሳል ፈጥረው ሊሰሩኝ እያቦኩ የሚጠፈጥፉኝ ሁሌም በጅምር ያለው ቡኮ የሸክላ ጭቃ በመሆኔ ነው። እሷ በትምህርቷ አንደኛ ስትወጣ እህትሽን አየሻት ያቦኩኛል። ጎበዝ ተማሪ አድርገው ሊቀርጹኝ ሲሞክሩ
እሷ በሆነኛው ስፖርት አሸንፋ ዋንጫ ይዛ ትመጣለች። ደግሞ የጀመሩትን አፍርሰው ያቦኩኛል። ስፖርተኛ እንደሆን ሊቀርጹኝ ይሞክራሉ። ገና ቅርጽ ሳሊስ እሷ በሆነኛው በጎ አድራጎት ተሳትፋ ስሟ ይወደሳል። ደግሞ ያፈርሱኛል፣ ይተፈጠፉኛል። እህትሽን አየሻት? በተሳሳተ መንገድ አትረዱኝ። ክፉ መስራት ፈልጌ አይደለም። እኔ እሷን መሆን ብዙ ሞክሬ ያልተሳካልኝ ነገር ስለነበር ነው። የክፋት ሙከራ እሷን ወደ እኔ ማውረድ ነበር። ትዳር ባይኖራት ባትመረቅ የክፋቱ እሷ ማምለጫ አታጣም ነበር። ከሞት ማምለጫ የለውም እንጂ። አሁንም በተሳሳተ መንገድ አትረዱኝ። በሞቷ አልተደሰትኩም። በሞቷ ከማንም በላይ የምጎዳው እኔ ነኝ። ግማሹ ዘመኔን እኔ እሷን ለመምሰል ስጋጋጥ፣ የቀረውን እሷ እኔን እንድትሆን ስጋጋጥ ነው በመሃል አየር ላይ በትናኝ የሞተችው። እና አሁን ምን ልስራ? ማንን ልምሰል? በሞትም ልከተላት? ራሷን ብቻ ሳይሆን ያቺ በፍሬም የተቀመጠችልኝን ሞዴል ይዛት ነው የተቀበረችው እኮ። ከኔ በላይ ማን ሊያለቅስላት ይችላል? እህቴ ምሳሌ ወዮ! አብርዶ የነበረው ለቀስተኛ ማርሹን ጨምሮ እሪ፣ አይዞሽ አይዞሽ ሄድዬ፣ ጀርባዬን ቸብ ቸብ ያደርጉኛል። እሷ ራሷን ሆና የምትፈልገውን አድርጋ የራሷን የህይወት መንገድ ሮጣ በሰላሳ ዓመቷ ሞተች። ቢያንስ ኖራለች። እኔ እሷን ስመስል እሷ እኔ እንድትመስል ተንኮል ስጽፍ 30 ዓመት ኖርኩ ነው የሚባለው? ማን ነው የሞተው? እኔ ወይስ እሷ? ኤዲዬ፣ እህትሽን ትሰናበቻታለሽ? ወደ ቀብር ሊንቀሳቀሱ ነው። እናቴን አየኋት። በተከፈተው ሳጥን ጠርዝ ላይ ድግፍ ብላ ትላለች። እሷን የምሰናበተው ራሴን። ቆይ ትንሽ ደቂቃ አልኩኝ፣ እሷን የማይበት ጉልበት እያሰባሰብኩ። ነፍስም ባይኖረውም ባታየኝም ጥፋተኝነት ሲሰማኝ ፊቷን እፈራዋለሁ። ጫማዬን የሰበርሽው አንቺ ነሻ? አዎ። በምን አወቅሽ? አላያትም። በግድ አጠገቤ መታ እንዳያት ትገፋፋኛለች። ለምን? እኔ እንጃ፣ አይገስ ቀንቼ ነው። ትስቅብኛለች። ዊ ቶክ አባውት ዚስ አይደል እንዴ? ሪሜምበር፣ አንቺ ዶክተር መሆን አትፈልጊም። እኔ ነኝ የምፈልገው። እኔ ዘፋኝ መሆን አልፈልግም። አንቺ ነሽ የምትፈልጊው። መሆን በማትፈልጊው ነገር ለምን ትቀኛለሽ? እነ ማሚ እንዲበጠብጡሽ ለምን ትፈቅጂላቸዋለሽ? አላውቅም። ታቅፈኛለች። ጭንቅላቴን ያጣበበውን ብስጭት፣ ቅናት፣ ተንኮል፣ ሐዘን፣ ስብራት፣ ታሪክ ባወራላት ደስ ይለኛል። እየመጣ ያንቀኛል። ለምን እንደሆነ በማይገባኝ ምክንያት ሽንፈቴን አምኖ መቀበል ይመስለኛል። በደም እህትሽ እንዳልሆንኩ ታውቂያለሽ? አንቺም እንደነሱ እያወቅሽ ነው ወይስ አታውቂም? ይሄን ያልኳት እሷን መጉዳት ፈልጌ ይሁን መልሱን ፈልጌ አላውቅም። ፊቷ ላይ መልሱን አገኘሁት። አታውቅም። በደቂቃዎች ቀድማኝ የተወለደች መንታ እህቷ መሆኔን የምታውቀው። ኤዲዬ፣ እህትሽን መሰናበት ከፈለግሽ እየጠበቅንሽ ነው። እሺ። ከኔና ከእሷ ምረጥ ብትባልዝ? ደሞ ጀመረሽ። ተይ ኤዲ፣ እረፊ። ንገረኝ፣ ምን መስማት እንደምፈልግ ታውቃለህ? ንገረኝ፣ ንገረኝ! እጮኋለሁ። በጥፍሬ ቆዳውን እጫነዋለሁ። ሚስቱ፣ እህቴ፣ ሰውነቱ ላይ ምንም ምልክት እንድታገኝበት አይፈልግማ። አንቺ ትበልጫታለሽ ይለኛል። ከሚስቱ ንጹሕ ልብና ከእኔ እብድ ጭን መሃል እየዋለለ ቃላቶቹ አፉን ለቀው ሲወጡ ይጎመዝዙታል፣ ያስታውቅበታል። ፍቅር ይሁን ተንኮል አልጋው ላይ የምሰራው አይገባኝም። ፍቅር የያዘኝ በውጊያችን መሃል ከሚነግረኝ ቃላቶቹ ነው። የሰውነታችን ግብግብ ብዙም አይስበኝም። እሱ ከህሊናው ይልቅ ግለቱ ያሾረዋል። እኔ ከህሊናዬ ይልቅ ቅናቴ ይነዳኛል። ሁለታችንም ጸጸት አለብን እኮ እንደ ቫምፓየር ዲያሪስ ቫምፓየሮች። ሌታስ ሸት ዳውን ብለን የምንዘጋው የህሊና ማስቀመጫ ሳጥን የለንም። ነገሩ አንደኛው ስሜት ሌላኛውን የመደፍጠጥ ጉልበቱ ነው። እሱ ጸጸቱን በደም ስሩ የሚንቀለቀል ግለቱ ይበልጥበታል። እኔ ቅናቴና እሷን ለመብለጥ ያለኝ ፉክክር ጸጸቴን በብዙ እጥፍ ያስከነዳል። ወጥረን እንዋጋለን። እኔ እሷ መሳተፏን እንኳን በማታውቀው ውጊያ ማሸነፌ ሲነግረኝ የምን ጸጸት፣ የምን ህሊና፣ የምን ሲኦል? ለእሷ እንዲያድርገህላት ታውቃለህ? አዎ። አልፈልግም፣ በቃ አቁም። አልፈልግም አልኩ እኮ እጮኋለሁ። እሷ ግን እንደ አንቺ አትጣፍጠኝም። ውሸቱን እንደሆነ አውቃለሁ፣ ቢሆንም ደስ ይለኛል። እሺ አታቁም፣ ቀጥል እላለሁ ፈገግ ብዬ። አንድ ቀን ሀቅ አመለጠው። እውነቱን ልንገርሽ፣ አልጋ ላይ ትበልጫታለሽ፣ ልቧ ግን ይበልጥሻል። ንጹሕ ሴት ናት እሷ። ውረድልኝ ወደዛ። እላይ ላይ ዘጥ ዘጥ እያልክ ስለ ንጹሕነት በሙሉ አፍ ታወራለህ። አስጠላኝ። ሲደውል አላነሳለትም። በየቀኑ የሚጸጸትበትን ውጊያ ለመዋጋት ለምን እንደሚለምነኝም አይገባኝም። አይዞሽ ኤዱ አይዞሽ ይለኛል። የእህቴን ሬሳ ልሰናበት በቆንኩበት የሚንዠቀዠቅ እንባዬን እያየ
የምርህን ነው ግን እንደዚህ እየተንፈራፈርክ የምታለቅስላት? ሌላው ያምረኝና እኔስ የምረኝ ለምንድን ነው የማለቅሰው? ምናልባት እሱም ከቅንዝራምነቱ አስበልጦ አይወዳት ይሆናል እንጂ ይወዳታልኩ። እኔም ከቅናቴ አያይልም እንጂ እህቴ እኮ ናት። አለቀስኩ። ምርር ብዬ እየተንገፈገፍኩ አለቀስኩ። ለሷ ይሁን ለራሴ ለኃጢአቴ ለጸጸቴ ብቻ ድንኳኑ ገና አሁን ሞቷን የተረዳ ይመስላል። በለቅሶ ግልብጥብጥ ውስጥ ይወጣ እሪ አልኩ። ገደልሽኝ ደጋግሜ የምለው ይሄንን ነው። ያደረኳትን ሁሉ በሞቷ ተበቀለችኝ። የሙሽራ ቀሚሷን ካበላሸውባት በኋላ ለወራት አኩርፋይ ነበር። ሌላ የተገኘውን ቀሚስ ሚዜዎቿ ተከራይተው ተሞሽር አለፈ። ትጠይኛለሽ? አለችኝ ከወራት በኋላ ቤቴ መጣ። አልጠላሽም አልኳት። ታዲያ ለምንድን ነው ሐዘኔን ማየት የምትፈልጊው? እኔ ምንድን ነው የበደልኩሽ? ምንም አላውቅም። ምናልባት አንቺን ከመወድሽ በላይ ራሴን ወደዋለሁ መሰለኝ። አላውቅም። ኤዱዬ በስመ አብ በወልድ አማተበች። እሺ ለምን አታወሪኝም? ልስማሽ ንገሪኝ። መናገር እንደማይሆንልኝ ታውቂያለሽ። አቅፋኝ ብዙ ቆየችና እሺ እኔ ምን ላድርግልሽ? ኤዱዬ ለእኔ እኮ ያው መንታህቴ ነሽ። ከአንድ ማህፀን አለመውጣታችን ኢዳዝም ማተራቶል እንዲያድርጊ በይኝ። ላንቺ ጥሩ ስሜት ከሰጠሽ አድርገዋለሁ። ማሸነፍሽን ተይኝ አልኳት ሳላስበው። ግራ ገባት። አየሽ የሰርግ ቀንሽን አበላሽቼብሽ እንኳን ምንም እንዳላደረግኩሽ ጭራሽ ታዝኝልኛለሽ። እኔ ልጥልሽ እታገላለሁ። አንቺ ሳትታገይ ሁሌም ታሸንፊያለሽ። ተይ በቃ። እንደ እኔ ክፉ መሆን ባትቺ እንኳን መልካም አትሁኝልኝ። በጣም ግራ ተጋብታ ስታይን ቆይታ ኤዱዬ ባክሽ ሳይካትሪስት ጋር ሂጂ፣ ቢያንስ ስትተነፍሽ ይወጣልሻል፣ ቁጣሽ ይበርዳል አለችኝ። አልሰማችኝም። ያልኳት አንዱም አልገባትም። አሁንም በለጠችኝ። ለዛ ነው የማላወራው፣ ለማንም አይገባም። ገደልሽኝ። እሪታዬን ማቆም አቃተኝ። ድምፄ እየተዘጋ መጣ። አባቴ መጥቶ ከወደኩበት አነሳኝ። ልቀቀኝ ብዬ ጮኩበት። ምንም የማክበር ለዛ በሌለው ቁጣ ነው። ደንግጦ እጁን አሸሸ። ራሴን ፈራሁት፣ እሱም የፈራኝ ይመስላል እንዳልፈነዳና እንዳልፈጀው። ለመጨረሻ ጊዜ አባ ብዬ የጠራሁት ቀን 17 ዓመቴ ነበር። እንባና ንፍጤ ፊቴ ላይ ተለዋውሰው እንደ አባት መከታ እንዲሆነኝ አይን አይኑን እያየሁት። ባለፈው እህቴ ከትምህርት ቤት ስትመለስ መንገድ ላይ ጎረምሳ በጥፊ መቷት፣ እያለቀሰች ስትነግረው ደም ስሩ ተገታትሮ እየፈላ ሄዶ ልጁን አሩን አበላው። እኔ አባትሽ አይደለሁ እንዲህ ለኝ። የኔማ ይብሳል፣ ይገላቸዋል። የገዛ ቤቱ ልጁ ተደፍራ አለቀላቸው። አባ መናገር አቅቶኝ እንሰቀሰቃለሁ። ሲጨነቅ ቆይቶ ይሄንን ጉድ ለማንም እንዳትናገር የኔ ልጅ አለኝ። የቱን ጉድ እንደሆነም በደንብ አልገባኝም። እኔ በአራት ጎረምሳ መደፈሬ ወይስ ከደፋሪዎቹ አንዱ አብሮን የሚኖረው የእሱ የወንድም ልጅ መሆኑ፣ እቤቱ መሆኑ፣ የእኔ መደፈር ነው የሚያሳስበ ስምህ አልኩት ተናግሬ በማላውቀው ቁጣ። መደፈሬ ብለሽ ጭራሽ ነገሩን አታጋኘው። ድንግል የነበርሽ ነው የሚመስለው። ሲጀመር ክፍልሽ ድረስ አራት ጎረምሳ ምን ስታደርግ ያስገባሽ? እምባዬ ደረቀ። ቤቱ ነው እኮ፣ ወንድሜ ነው እኮ፣ እህቴ ናት ብለው ነው ለጓደኞቹ ያስተዋወቀኝ። ሰላም ልንልሽ ነው ብለው ነው የገቡት። ውጡ ልበላቸው? ይሄ ይሆናል ብዬ አስባለሁ። ማስረዳት ቸገረኝ። ወንድምሽ አይደለም ልጄ፣ ነገሩን የባሰ አስጸያፊ እያስመሰልሽው ነው። በደም እንደማትዛመዱ ታውቂያለሽ። ቀድሞውኑ እንደ እህትሽ ስብስብ ብለሽ ብትቀመጪ። ከዛ በኋላ ያለውን ብዙም አልሰማሁትም። እሱ ወንድሜ ካልሆነ እሷስ በምን በኩል እህቴ ሆነች? አይደለችም አልኩት። እንድትሞት በጭራሽ አልፈልግም ነበር። ስለምወዳት አይደለም፣ በቁሟ ልበልጣት ላሸንፋት ነበር ትግሌ። ሞቷ ኪሳራዬ ነው። የሞቷ ቀን ማታ በሬን አንኳኳች። ደፍርሰው ያበጡ አይኖቿ፣ የተንጨባረረው ጸጉሯ፣ የሚንቀጠቀጡ እግሮቿ፣ የሆነ ነገር እንደተፈጠረ ገባኝ። ትዳሬን፣ ኤዱዬ ፍቅሬን እንዴት እንደምወደው እያወቅሽ ምን ብበድልሽ ነው እንዴ ከፋሽብኝ? እስኪ ንገሪኝ፣ እኔ ምንድን ያደረግኩሽ? ከንፈሯ ይንቀጠቀጣል፣ እንባዋ ይከታተላል። አሳዘነችኝ። ማታ አልጋቸው ላይ ሲወድቁ የኔን ስም እንደጠራባት ነገረችኝ። ፈገግታዬ አመለጠኝ። ይህን ነው ፕሩቭ ማድረግ የፈለግሽው? ከእኔ የተሻልሽ መሆንሽን ከባሌ ጋር ተኝተሽ ነው ማረጋገጥ የምትፈልጊው? እየተናደደች መጣች። ጤነኛ አይደለሽም፣ ይሄ በሽታ ነው ደግሞ ምልስ ስትልና አዛኝ ትሆናለች። እንዴት ክፉ ነሽ ግን በማርያም! ኩርምት ብላ ትንቀጠቀጣለች። ዝም ብዬ ሰማታለሁ። ስታለቅስ ምን ያህል ክፉ ሴት እንደሆንኩ ቃላት እያቀያየረች ስትነግረኝ፣ ስትናደድ አንድ ሰዓት ያህል ዝም ብዬ ሰማኋት። ለምንድን ነው የመሸነፍ እንጂ የድል ስሜት የማይሰማኝ ታዲያ? በክፋት መብለጥ የለም ይሆናል።
ታውቂያለሽ? ወንድምሽ ከደፈረኝ በኋላ አብረው የተኛውት ወንድ ባልሽ ነው አልኳት። አታውቅም እንደማታውቅም አውቃለሁ። ፊቷ የሆነ ነገር የፈነዳ ይመስል ተመሰቃቀለ። ቤተሰቦችሽ እኔ ለተደፈርኩት እህትሽ ከሰማች ትጎዳለች እንዳትሰማ ብለው ተጨነቁልሽ። አስበሽዋል? እኔ እሳት ውስጥ ሆኜ እየነደድኩ ሙቀቱ አንቺን እንዳይነካሽ እየከሰልኩ ዝም ጭጭ ብዬ ስነድ ዝም አለች። ክው ብላ ደርቃ ካፌ የሚወጡት ቃላት የሆኑ የሞት ፍላጻዎች ይመስሉ እየተንቀጠቀጠች ትጠብቃቸዋለች። ሁሌም እንደዛ ነበር። የሆነ የተረገመ ቀን እቤታችን የመጣች እንግዳ በስመ አብ ቁልጭ እናትሽን አይደለሽ እንዴ ነፍሷን ይማረው ጸጉሯን እንደዚህ ማስያዝ ትወድ ነበር እሷም ብላ የማውቅ የመሰላትን ቦምብ ከማፈንዳቷ ቀን በፊት ውይ ልጄ ደረቅ ዳቦ አትወድም እኮ ተብሎ እኔ ደረቅ ዳቦ ስበላ ለእቴ እንቁላል መሰራቱን በክፉ ተርጉሜው አላውቅም ነበር። እሷ ጎበዝ ተማሪ ስለሆነች ተብሎ እሷ የግል ትምህርት ቤት ስትማር እኔ መንግስት መማሬን ጉብዝናዋ የሰጣት ሽልማት ነው ብዬ ከማሰብ ዘልዬ አላውቅም። እሷ ቆንጆ ስለሆነች ጎረምሳ አያስኬዳትም በሚል የሚያመላልሳት መኪና ሲከራዩላት እኔ ጥፍጥፍ መሆኔን አምኜ ከእሷ ትምህርት ቤት የሚርቅ ትምህርት ቤት መንገድ በእግሬ እየፈጨው ለእህቴ ጥበቃ ከመደሰት ያለፈ የተሰማኝ አልነበረም። እህቴ ናታ፣ በመልክም በባህሪም በጭራሽ የማንመሳሰል መንታ እህቴ። እናቴ ማናት ብዬ ጎፈለው እንግዳዋ ከሄደች በኋላ 13 ዓመቴ ነው። እናቴ አሳዳጌ እህትሽ እንዳትሰማ እሽ አስብላኝ ይህንን ነገር ግን በፍጹም እህትሽ እንዳትሰማ እንዴት እንደምትወድሽ ታውቂያለሽ አይደል? ቃል ግቢልኝ በፍጹም ለእህትሽ እንደማትነግሪያት ብላ መርዶዬን ነገረችኝ። እናቴ እኛ ቤት ተከራይታ የምትኖር የቡና ቤት ሴት እንደነበረችና እኔን ስትወልደኝ እንደሞተች ተነገረኝ። አሳዳጊዎቼ ልጅ የመውለድ ተስፋቸው ባዶ መሆኑን በዶክተርም በጥበቃ ብዛትም ባረጋገጡበት ወቅት የእኔ እናት እንደ ተአምር ከማን እንዳረገዘች የማታውቀውን ልጅ ልታስወርድ ዱብ ዱብ ስትል ነው አሳዳጊዎቼ በደስታ እኔን ሊያሳድጉኝ ቃል ገብተውላት እናቴ ወለደችኝ። ቆይ እህቴ ከእኔ ጋር ግብ ግብ የጀመረችው ገና ሳላውቃት ሳታውቀኝ በእናቴ ሆድ ሆኜ ነው። ለአመታት ልጅ አልሸከም ያለው ያሳዳገኝ ማዕፀን ልክ የእናቴ ሆድ እኔ መደላደል ስጀምር እህቴን ቋጠረ። ውድድሩ ተጀመረ። በቃ አሁን የራሳችንን ልጅ ስላገኘን ልጅሽን የማሳደግ ፍላጎታችንን ትተነዋል ብለዋት ነበር አድጌ ያቺ እንግዳ ናት የምትነግረኝ። እናቴ በማላውቀው ምክንያት ልትወልደኝ ወሰነች። ስትወልደኝ ሞተች። አሳዝኛቸው ወይ ልውሰዳት ያለ ዘመድ ስለጠፋ አሊያም እግዜሩን ፈርተው ለጽድቅ ትሆናለች ብለው አላውቅም ወሰዱኝ። በወሩ እህቴ መንትዬ የተወለደች። ቤተሰብ ያጣሁት እኔ፣ የኖርኩት ሕይወት ሁሉ እንክትክት ብሎ የውሸት ካብ ሆኖ የተናደብኝ እኔ፣ የተዋሸሁት እኔ። እሷ ከሰማች ይከፋታል ተብሎ የምትጠበቀው እሷ ለምን አልነገርሽኝም? እንደዚህ ሁሉ ስቶኝ ምን አለ ብትነግሪኝ? ይሄ ጅብ እንዴት እህቱ ላይ እንደዚህ ያደርጋል? አለችኝ መልሳ ወንድሜ የምትለው የአጎቷ ልጅ ከጓደኞቹ ጋር ያደረገኝን ስነግራት። ባሏን ያደረግኩባትን ረስታው አቅፋይ ለእኔ መንገብገብ ጀመረች። ቤተሰቦችሽ ሁሉም ነገር በደም ካልተገመደ ዋጋው አይታያቸውም። በደም ስለማንገናኝ እህቱ አልነበርኩም። ደም ስላልፈሰሰኝ ደፈረኝ እንዳልል ዝም አስባሉኝ። ስህተት ነው ተባለለት። ድሮም የጀመረችው ተባለና የእሱን አውሬነት በእኔ ጥፋት ከደኑለት። ሽ ዝም በይ ተባልኩ። አሁንም ልክ እንደ ቀድሞ መንሰቅሰቅ ጀመረች። በሕይወቴ አንድ ነገር ይሁንልሽ ብሎ ፈጣሪ ቢጠይቀኝ ምን እንደምሻ ታውቂያለሽ? አልኳት። ምንድን ነው? አለችኝ ማድረግ የምትችለው ነገር ቢኖር አሁኑን የምታሳካልኝ በሚመስል ጉጉት አንቺን እንዲያደርገኝ አንቺን መሆን። ዝም አለች። አሳዘንኳት። ዝም አለች። እሺ እኔ ምን ላድርግ? እና አባቢን ልጣላቸው? ያ ደስ ይልሻል? ወይም እኔን እንደሚወዱኝ እንዲወዱሽ ልንገራቸው? ስራ ልተው? ስራ ባይኖረኝ ደስ ይልሻል? አብርሽን ብቻ ተይልኝ አትበኝ። እሱን አልችልም ኤዱዬ፣ እሱን ከራሴ በላይ እወደዋለሁ። ሌላ የፈለግሽውን ላድርግልሽ እንዳሸነፍሽኝ ከተሰማሽ አለችኝ። አዎ በክፋት አይበለጥም። ይኸው ሁሉንም በዝረራ አሸነፈችኝ። ውጭልኝ አልኳት በቀስታ። ውጭልኝ፣ ከሕይወቴም ከቤቴም ውጭልኝ እያልኳት ለራሴ በቃኝ እላለሁ። ርቄ ሄዳለሁ፣ ሁላችሁንም የማላይበት ሁሉንም ከኋላዬ ጥዬ ብን ብዬ ሄዳለሁ። ከሕይወቴ ውጭልኝ፣
ያልኳትን ሰምታኝ መሰለኝ የሞተችው። ኤዱዬ የኔ ከህይወትሽም ከቤትሽም መውጣት አንቺን አያስተካክልሽም። Let us make it right. ላግዝሽ አለችኝ። የቱን ነው የምናስተካክለው አልኳት። ያንቺ እህት አለመሆኔ ንገሪን፣ ከየት እንጀምር? ገና ሳልወለድ ቤተሰቦችሽ ከከዱኝ? ወይስ ለ13 ዓመት እማ አባ ያልኳቸው ቤተሰቦቼ ሳይሆኑ የወለደች ሌላ ሴት መሆኗን እንዴት ነው የምናረመው? ከየት እንጀምር ንገሪን። ጥፋት ሳጠፋ ዘር ከግንዱ ይመዘዛል እየተባልኩ በራሴ መንገድ ስጓዝ እንደ እህትሽ ብትሆኚ ምን አለ እየተባልኩ ማደገን ምን ጋናቃ ነው? እንዴ ለማንም አውርቻ አላውቅም። የተሰማኝን ህመም ሁሉ መዋጥ እንዳለብኝ ተነግሮኝ ያደግኩት። ጭጭ ሽ ታብዬ እየታመሙ መሳቅ ለምጄን ያደግኩት። ወንድሜ ስለው ያደግኩት ወንድ ከጓደኞቹ ጋር የደፈረኝን ምን ጋናቃ ነው እህቴ ንገሪኝ። እኔ መቃናት አልችልም። የኔ ህይወት የቱ ጋር ማይቃናም? ወደ ኋላ ተመልሶ ቢቃና ሀብዬ ሌላ ሰው ሆኜ መፈጠር ነው የምፈልገው። ያንቺ እህት ሳልባል አንቺ በምታገኙ ፍቅር ሳልቀና ባንቺ ጉብዝና ራሴን ሳልለካ እንዳንቺ ቆንጆ ለመሆን ሳልመኝ በአጠቃላይ ካንቺ ሳይወዳደሩኝ እኔን የሚወዱኝ ቤተሰቦች ልጅ ሆኜ መፈጠር ነው የምፈልገው። ክፉ ቅናተኛ ሳልሆን ከተቀመጠችበት ሳትነሳ ብዙ ቆየች። እኔ ህመሜን ብዙ አወራው። ከቤቴ ስትወጣ የኔን ሸክም ሲደመር የጥፋተኝነት ሲደመር ባሏ ከህቷ ጋር የባለገበት ስሜት የልብ ስብራት ይህንን ሁሉ ተሸክማ ካንገቷ ቀርቅራ የጎበጠች መሰለኝ። ኤዱዬ ህመምሽን ስላልታመምኩልሽ ይቅርታ ብላኝ ወጣች። እኔ 30 ዓመት ቀስ በቀስ የጠጣሁትን ጎምዛዛ ክፋትና በደል በአንድ ቀን አጋትኳት። ከበዳት። የቀብር ቦታው ላይ ሬሳዋን ወደ ጉድጓዱ ሲነዱ ታየው። ምን አለ አቅፍያት ቢሆን ያንቺ ጥፋት አይደለም ብያት ቢሆን ምን አለ ዝም ብዬስ ቢሆን ምን አለ እያልኩን ቀሳቀሳለሁ። ከቤቴ ከወጣች በኋላ ለሰዓታት ከተቀመጥኩበት ሳልነሳ ስልኬ ጠራ። እህትሽ አርፋለች። ምንም አልጠየቅኩ። እስካሁንም ድረስ የደወለልኝ ማን እንደሆነ አላውቅም። ስልኩን ከዘጋሁት በኋላ ለሰዓታት እዛው ተቀመጥኩ። ድጋሚ ስልኬ ጠራ። ጓደኛዋ ናት። ኤዱ የት ነሽ? አለችኝ በማልቀስ በሻከረ ድምፅ። እንዴት እህትሽ ሞታ ለቅሶ ቦታ የለሽም? የሚል ድምፀት ባለው ቃና። ምን ሆና ነው? የሚል ጥያቄ ነው ከአፌ ወጣው። ወየው ወየው ጉዴ አልሰማሽም? ለቅሶ አስከትላ ምን እንዳጋጠማት ምን አውቄ እራሷን ያጠፋችሁ አለችኝ። ስልኩን ዘጋሁት። እስኪ ነጋ ከተቀመጥኩበት አልተነሳውም። ፀሐይዋ ብቅ ስትል ከተቀመጥኩበት ተነስቼ ለቅሶዋ ላይ ተገኘው። ስገባ ነጠላ ትከሻዬ ላይ ያደረጉልኝ እያሉ ደግፈው ወንበር ላይ ያስቀመጡኝ። ግራ ገባኝ። ሲያፈጡብኝ አለቅሳለሁ። እንባዬ ይተባበረኛል። እስከ ቀብሯ ቀን ድረስ ሲያለቅሱ ከማልቀስ ሲያፈጡብኝ ጨካይ ላለመባል አይኔን ከማስጨነቅ ያለፈ የሚሰማኝንም ስሜት ለይቼ አላወቅኩትም። አፈሩን ሲያለብሷት ልቤ ምት ተጫነው። ዝም ጭጭ ያለ ስሜት ተሰማኝ። አብሬያት ጉድጓድ ውስጥ የገባው ስሜት፣ አፈሩ እኔ ላይ የሚጫን ስሜት፣ ራሴን ልስት አይነት ስሜት ይሰማኝና ተስተካክዬ ለመቆም እሞክራለሁ። የሚሰማኝ ዝምታ ብቻ ሆነ። ከዛ ጨለማ፣ እንደ ሞት ያለ ጨለማ። ምን ሆኜ ነው አልኩኝ። አይኖቼን ስገልጥ ሆስፒታል እንዳለው ገብቶኝ፣ አጠገቤ የእህቴ ጓደኛና እናቴ አሳዳጊዬ ነበሩ። ቀብር ቦታ ራስሽን ስተሽ ነው አለችኝ ጓደኛዋ። ፊታቸው ላይ የሆነ የጉጉት ስሜት አየው። ስለነቃው የመደሰት ግን ያስደሰታቸው መንቃቴ ብቻ ሳይሆን ሌላ ነገር እንዳለ ገባኝ። ምንድን ነው አልኩኝ ወደ እናቴ ዞሬ። ከአፌ እስኪወጣ ስትጠብቀው የቆየ ቃል ይመስል ቅልብ አድርጋ ምን ማለቷ ነው ምንድን ነው ብላ የሆነ ፖስታ ሰጠችኝ። ምንድን ነው አልኩ እየተቀበልኩኝ። እህትሽ ከመሞቷ በፊት ያስቀመጠችልሽ ደብዳቤ ነው። ምን ማለቷ ነው? ለምንድን ነው ከሁላችንም መርጣ ለምንድን ነው ላንቺ የጻፈችው? የጻፈችው ምንም አልገባኝም አለችኝ። ለእኔ ከሆነ የተጻፈው ለምን አነበባችሁት አልኩኝ። ፖስታው ላይ ለኤደን ብቻ የሚል ጽሑፍ እያየሁ፣ ኤደን ምን ይሰማሻል?
ምንም? ዝም ተባብለን ሰዓት ያልቆም መልሳለሁ። በሌላኛው ቀንም ኤደን ዛሬ ስለማውራት ዝግጁ ነሽ? አይደለሁም። ማውራት አልፈልግም። ዝም ሰዓቱ ያልቃል። ደግሞ በሌላኛው ቀን ኤደን ዛሬ ስለመጀመር ዝግጁ ነሽ? ምኑን? ማውራት ትፈልጊያለሽ? እኔ ምንም የማድረግ ፍላጎት የለኝም። የምፈልገው አንድና አንድ ነገር የቀብሯ ቀን ጭልጥ አድርጎ የወሰደኝ ጨለማ ለዘላለም እንዲወስደኝ ነው። በሌላኛው ቀን አልጠየቀኝም። ገብቼ ስቀመጥ ሰላምታ ሰጥቶኝ ዝም አለ። ዛሬ አትጠይቀኝም እንዴ? ምኑን? ዝግጁ መሆን አለመሆኔን ነሽ? አይደለሁም። ጥሩ፣ ዝግጁ እስክትሆኝ ድረስ የሚሰማሽ እዚህ መጥቶ መቀመጡ ከሆነ ዝም በይ። ማውራት ሲሰማሽ አውሪ፣ ማልቀስ ሲሰማሽ አልቅሽ፣ መጮህ ሲሰማሽ ጩሂ። ሰዎች ሀዘናቸውን በተለያየ መንገድ ነው የሚያስተናግዱት። የተለያየ ጊዜ ይወስድባቸዋል። ሀዘን አይደለም የሚሰማኝ። እሺ፣ ምንድን ነው የሚሰማሽ? ምንም። ዝም ጸጥ ያለ ስሜት። ለብዙ ቀናት ተመላለስኩ። እሄዳለሁ፣ እቀመጣለሁ፣ ሰዓት ያልቃል እመለሳለሁ። ዛሬ አሻንጉሊትሽን የት ተተሻት መጣሽ? አለኝ። ሰጥቻት መጣሁ። ያውልሽ ብዬ መቃብሯ ላይ ወርውሬላት መጣሁ። ተውሰደው። እንባዬ ከወራት በኋላ ላስቆመው እንደማልችል ሆኖ ይንጠኝ ገባ። ማልቀስ ማቆም እፈልጋለሁ። አቃተኝ። የቀብሯ ቀን እንደሆነው ራሴን የምስት መሰለኝ። ጨለማውን አፈቀኝ። ግን አልመጣም፣ አልወሰደኝም። ደብዳቤዋን ከኪሴ አውጥቼ ሰጠሁት። አየህ፣ በዚች ሁለት መስመር ደብዳቤ እንዳልሞትም እንዳልኖርም አስራ ይሞተች። አንብበውማ፣ ጮክ ብለክ አንብበው። አንቺ ደግሞ በተራሽ እኔንም ደርበሽ ኑሪልኝ። የከፈልኩትን ዋጋ እንዳታከስሪኝ። ደስ ተሰኝተሽ ኑሪና ዋጋዬን ክፈይ። ፖኒን ትችልሻለሁ። ጮክ ብሎ አነበበው። ቤተሰቦቻችን እንዳልገባቸው ሁሉ እሱም አልገባውም። የሆነው ሳይገባቸው ነው። ጭንቅላቷ ተቃውሷል ብለው ሳይካትሪስት የቀጠሩልኝ። ፖኒ ያቺ አሻንጉሊት ናት። እንደ ገባው ራሱን ነቀነቀ። በጣም ልጅ ሆነን ለሁለት አንድ አሻንጉሊት ተገዛለን። እሷ ስም አወጣችላት። አልተቃወምኩም። የሆነ ቀን እኔ ስጫወትባት ደርሳ ካልወሰድኩ አለች። ተደባደብን። አባታችን መጥቶ አሻንጉሊቷን ከኔ ቀምቶ ለእሷ ሰጣት። ቀንቀን በአሻንጉሊቷ መጫወት የምትችለው እሷ መሆኗን አወጀ። ከፈለግኩ ማታ እሷ ስትተኛ መጫወት እንደምችል ያውም እሷ ከፈቀደችልኝ ነገረኝ። ምርር ብዬ አለቀስኩ። ያስለቀሰኝ ከአባታችን ለእሷ ማገዝ በላይ የእሷ መደሰት ነበር። እንዳለመታደል ሆኖ ሁሌም እሷ ስትተኛ ጠብቄ ለመጫወት እቀመጥና እንቅልፌ ቀድሞ ስለሚጥለኝ ያልፈኛል። ምን ማለቷ ነው? ስትሞት ትታልኝ የሞተችው ምን ማለቷ ይመስልሻል አንቺ? እኔ ምን አውቅላታለሁ? ሕይወትሽን የቀማውሽ እዛ ጋ ነው። ከዛ ብትጀምሪ ማለቷ፣ ይሄውልሽ ይስፋልሽ ማለቷ። እኔ ምን አውቅላታለሁ ምን አድርጊ እንደምትለኝ? ቆይ እሷ ራሷን እንደ ክርስቶስ ነው የምታስበው? ማነኝ ብላ ነው የምታስበው? ሕይወቷን ስትሰጠኝ በቃ ሞተችልኝ ብዬ በደስታ የምኖር ነው የመሰላት? ደግሞ ቆይ ክርስቶስ ለአንድ ሰው አልሞተም፣ ለዓለም ሕዝብ ነው የሞተው። ክርስቶስ ለአንተ እንደ ሞተልህ ብታውቅም ስላላመንከው እኔ አሁን የሚሰማኝን አይነት ሸክም አይሰማህም። ሌላ የሆነ ሰው አምኖ እንደሚያገለግለው ታውቃለህ። እሷ ምን አስባ ነው ለአንድ ለእኔ ሕይወት ከፍላ ከዛ በደስታ እንድኖርላት የምትፈልገው? ቆየቱ ጋር ሀብዬ መኖር እንድጀምርላት ነው? ቆይ አንተ ስታስበው ጤነኛ ሆኜ ራሱ መኖር የምችል ይመስልሃል? አዎ ይመስለኛል እኮ። እንዴት? እስከ ዛሬ ያላወራውበትን ሰዓታት ጨምሬ ለፈለፍኩ። ራስሽን ይቅር በማለት ትጀምሪያለሽ። ሌላ 30 ዓመት መኖር ቢሰጥሽም መኖር አትጀምሪም አትለኝም ታዲያ? ሳይኖሩ ከመሞት መኖር ጀምሮ መሞት አይሻልም ታዲያ? ለራሴ ስል መኖር አልፈልግም፣ ለእሷ ስል ደግሞ መሞት አልፈልግም። ሁለቱን ለማስታረቅ ነው ከራስሽ መታረቅ ያለብሽ። ትረካውን እንደወደዳችሁ ተስፋ አደርጋለሁ። በነገራችሁ ላይ ይሄ እህቴን አልወዳትም እንጂ አልጠላትም የሚለው ጽሁፍ ፌስቡክ ላይ ፖስት አድርጌው ነበር፣ በጽሁፍ ማለት ነው። በጣም ብዙ ሰው መጨረሻ ላይ አላለቀም፣ ይሄ ነገር በንጥልጥል ነው የቀረው፣ እንዴት እዚህ ጋር ያልቃል የሚል ኮመንት ሰጥቶ ነበረ። እና በዛ መሰረት ቡናው ከማወራው ነገር ጋር ምንም የሚያይዘው ነገር የለም። በዛ መሰረት ፌስቡክ ላይ እሺ፣ በፈለጋችሁት መንገድ እኔ ጨርሻለሁ ባይኔም፣ በፈለጋችሁት መንገድ አሳምሩልኝ፣ ለጨረሰ ሰው አንደኛ ለወጣ ጽሁፍ 5000 ብር ሸልማለሁ ብዬ ፖስት አድርጌ ነበርና በጣም ብዙ ሰው በሚያምር መንገድ
ጨርሶት ባልተጠበቀ ወላ ሌላ ታሪክ ጨምረው በጣም ብዙ የሚያምሩ ጽሑፎች መጥተው ነበር። አወዳደረን ከአንድ እስከ ሶስት የወጡትን ሸልሜ ነበረ። ማንበብ ከፈለጋችሁ if you're interested ሊንኩን ታች አደርግላችኋለሁ። ሜሪ ፈለቀ የሚለው ፌስቡክ ላይ ገብታችሁ ማንበብ ትችላላችሁ። መልካም የስራ ሳምንት እረፍት ላይ ላላችሁ መልካም የእረፍት ሳምንት። አገራችንን ሰላም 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 ያድርግልን።